ጤና ይስጥልን እንዴት ናችሁ እንደምከረማችሁ ሼፍ ዮናስ ነኝ ከኢትዮ ሼፍ እንደተለመደው ዛሬም ምግብ የሰራን ቆይታ እናደርጋለን የዛሬ ምግባችን ስፓጌቲ በአትክልት ነው ወይ ስፓጌቲ ከአትክልት ጋር የሚሰራ ተመለከታላችሁ ይሄን እንግዲህ ምግብ በተለይ በጾም ወራት ብትጠቀሙት ወይ ደግሞ ጊዜ ደግሞ አትክልትን መመገብ ልማድ አድርጉ ቫይታሚን ሲ ውስጣችን ብዙ ስለማይቆይ በየጊዜው በየቀኑ በየአራታቱ ቫይታሚን ሲ መውሰድ ስላለብን እነዚህ ምግቦች እንደ አማራጭ ናቸው ግባቶቹን አስተዋውቃችሁና ከዛ ወደ አሰራሩ እንገባለን ማለት ነው ወደ ግባቱ እንሄዳለን የትም ላይ ተጠብቁ ወደ ግባቱ ስንገባ በቀጭኑ የተከተፈ ፈረንጅ ቃሪያ አለኝ ያበሻ ቃሪያ መጠቀም ይቻላል በቀጭኑ የተከተፈ የቀይ ሽንኩርት አለኝ ካሮት እንደዚሁ በቀጭኑ የተከተፈ ካሮት ዝኩኒ ተጠቀማለሁ የበሰለ ስፓጌቲ አለኝ በደረጃን ወይ ደግሞ ኤግ ፕላንት ይባላል እሱም ተጠቀማለሁ አሁን ከትፌ ያላዘጋጀሁት ቶሎ የመጥቆር ባህሪ ስላለው ልክ ምግቡ እየሰራን ይያለ ከትፈ መጨመር እንችላለን ካስፈለገ ደግሞ ከትፋችሁም ትንሽ ጨውነት አድርጋችሁ ትንሽ ምሬት እንዲቀንስ ማድረግ ይቻላል ግን እንዳለ ብትመገቡ በጣም ተመራጭ ነው የሚሆነው አዛ ከትፋችሁ ውሃ ውስጥ አድርጎ በኋላ ምግብ በመሰራበት ሰዓት በጨርቅ ደረቅ አድርጋችሁ መጨመር ይቻላል ማለት ነው ሌላው ግባታችን እንግዲህ በጣም የአትክልቶች ንጉስ የሚባለው ነጭ ሽንኩርት በማቃዚ እንጠቀማለን ቁንዶ በርበሬ ያለን ዘይት አለን ይሄን በማድረግ እንግዲህ ቀጥታ ወደ መጥበሻ ምንወስዳችሁ መጥበሻ ላይ ሄደን የታገን እንደምሰራት ተመለከታላችሁ ከኛ ጋር ከሆናችሁ ታተርፋላችሁ ኢትዮ ሼፍ እናንተ ነው ተካተል ቤተሰቦቻችሁ ወደ አሰራሩ እንገባለን ሁለት ሾርባ ማንኪያ ያክል ዘይት እናደርጋለን በጫቅ ዘይት አታብዙ በጣም በትንሽ መጠቀም ተመራጭ ነው የሚሆነው ከመጀመሪያ ስራችን የሚሆነው ካሮት ጨመር ካሮት አውለቅ ካለ በኋላ ቀይ ሽንኩርትና ማነው ዝኩኒ ይገባል ከዛ ቃሪያ ያለ ይቀጥላል ማለት ነው መጀመሪያ ካሮት እናደርጋለን እንጨምረን ተጠለቅ እስከ ድረስ እናበስላለን ማለት ነው እንደምትመለከቱት ካሮቱ እየበሰለ ነው ቀጣይ ስራችን የሚሆነው እንግዲህ ግብአቶቹ በተራራ እየጨመረን እናበስላለን ማለት ነው የዚህ ምግብ አሰራር ሙሉ በሙሉ keatklt.com ዌብሳይታችን ላይ አሰራሩን ቪዲዮ ታገኛላችሁ እንዲሁም አፕሊኬሽኑን በማውረድ ከጉግል ፕሌይ ወይ ደግሞ ከአፕ ስቶር ላይ በማውረድ የዚህ ምግብ አሰራር ከአፕሊኬሽን ላይ መጠቀም ትችላላችሁ ማለት ነው የዩቲዩብ ቻናላችንም ቤተሰብ ከሆናችሁ ሰብስክራይብ የምታደርጉ ከሆነ የደወል ምልክቱን ጫን ካላችኋት አዳዲስ ምግቦች በየጊዜው ልክላችኋለን ማለት ነው ኢትዮ ሼፍ እናንተ ነው ሙያ በቤት መማር በጣም ቀላል ነው ከዚህ በኋላ ተካተሉ አሁን ሊጠለቅ ሲል ሽንኩርት ይገባል ሁሉ ጊዜ እንደማስታውሳችሁ አትክልቶችን በጣም አታብሱላቸው አትክልት ጠንከር እንዲወር ክሪስፒ ይባለውን ደረጃ ማለት የለበትም ስንበላ አፋችን ላይ ስብር ማለት አለበት እንጂ ሙትት ብሎ የበሰለ አትክልት ከውስጡ ማግኘት ያለብንን ንጥረ ነገር ወይም ቫይታሚን ሲ እንዳናገኝ ስለሚያደርገን በጣም አታብስሉት በዚህ መልኩ ከበሰለ በኋላ ዝኩኒ እንጨምራለን ዝኩኒ ይገባል ዝኩኒ ማብሪያ ይስላል ለምታዩ በጣም ደስ የሚል ቀለም እያመጣ ነው የአትክልቶቹ ቀለም ውህዳቸው በጣም ደስ ይላል ቀጣዩ የሚሆነው እንግዲህ የፈረንጅ ቃሪያውን መጨመር ነው ፈረንጅ ቃሪያ ጨምረናል በጣም የሚያምር ቀለም እያዘኝ ነው ቀጣይ እንግዲህ ነጭ ሽንኩርት አደርግበታለሁ ትንሽ ስፓጌቲ ተቀቅሎ ከላዩ ላይ ትንሽ ውሃ በማስቀረት ጠብ ታውጣም ቆንጆ አትክልቱን በሊበስ ያደርግላችኋል ሞቅ ያለ ውሃ ማድረግ ይቻላል ወይ ደግሞ ስፓጌቲ ተቀቅሎ ከስፓጌቱ ውሃ ላይ ቀነስ አድርጋችሁ መጠቀም ትችላላችሁ ማለት ነው መጨረሻ ላይ እንግዲህ በደረጃኑን ከትፌ ጨምረዋለሁ በደረጃ አደርጋለሁ በቀላሉ ስለበስ መጨረሻ ጨምሩ ተመራጭ ነው የሚሆነው
ከትፋችሁ ማቆይ ማስቀመጥ ደግሞ እንዳይጠቁርባችሁ ይረዳችኋል። ካረግን በኋላ ጨው ቆንጆ በርበሬ እናደርጋለን። መጨረሻ ስፓጌቲ ጨምራለን። ካደረግን በኋላ አውጥተን ስፓጌቲውን ከአትክልቱ ጋር ማገናኘት ነው። ቲማቲም ማድረግ ይችላላችሁ። ሶያ ሶስ ጨምሮ ማድረግ ይቻላል። ብቻ ቻላገ በቀላል ባለመልኩ ታዩት ምን ማሳያችሁ። አትክልቱንም መቀየር ይችላላችሁ። እንደ ብሮኮሊ በጣም በቀጭ ተከትፎ ማችስቲኪን ባድንች ከተከተፈ በኋላ የተጠበሰ ድንች መጨመር ይችላላችሁ። ብሮኮሊ ማድረግ ይችላላችሁ። እንዲሁ ደግሞ እንደነገርኳችሁ ቲማቲም መጨመር ይችላላችሁ። እንጂ ያረጋችሁ እንግዲህ እናንተ የአትክልቱን እንትን መቀየር ይቻላል። ምግባችን ይመስላል። እንግዲህ ቃሩን ትመለከታላችሁ። የትም እንዳትሄዱ። ቤተሰቦቻችን እንግዲህ ስፓጌቲያችን ደርሷል። በዚህ መልክ መጀመሪያ ከታች ስፓጌቲውን ታደርጋላችሁ። ከላይ አትክልቱን በማድረግ ያደርጋችሁ ለምግብነት ማቅረብ ነው። በጣም ያምራል። እዚህ ልቅመስ ውስጥ ከአትክልቱ ማድረግን ዋው መልካም አድ የአትክልቶቹ ድምጽ ይሰማኛል። እንደዚህ መሆን አለበት። አትክልትና ከሽሻ ሲባል በጣም ያስደስታና እንዲያውቃችሁ ልትመገቡ ጋብዛችኋለሁ። እንደነገርኳችሁ እንግዲህ በየጊዜው ቪዲዮአችንን ተከታተሉ ከቻናላችን ላይ። እንዲሁ ደግሞ የዌብሳይታችንን በመቀላቀል የኛ አባል ሁኑ። አፕሊኬሽኑ አውርዱ። ሁሉ ጊዜ ከናንተ ጋር ነን። እኛ ሙያ እናስተምራችኋለን። ከዚህ በኋላ ሙያ መማር በጣም ቀላል ነው። ጓዳችሁ ድረስ እንገኛለን። ቪዲዮ ከፍታችሁ ብቻ ድስት መጣል ነው። ከኔ ጋር አብራችሁ ምግብ እንሰራለን። ሼፍ ዮናስ ነበርኩ ከኢትዮ ሼፍ። በሌላ ፕሮግራም በሌላ ምግብ እንገናኛለን። እስከዛው ድረስ በጣም ወዳችኋለሁ። ቻው